ሰላም ጤና ይስጥልኝ። እንደምን ዋላችኋል ተመልካቾቻችን? የዕለተ ማክሰኞ የካቲት 29 ቀን 2014 ዓመተ ምህረት የአርትስ ቴሌቪዥን ኦንላይን ዜናዎችን ይዘን ቀርበናል። ከመረጃዎቹ ጋር አክሊሉ ማሪ ቆይታ አደርጋለሁ። ፕሬዚደንት ሳህለወርቅ ዘውዴ በጦር ግንባር ጀብድ ፈጽመው ድል ላመጡ ሴቶች ምስጋና ቀረቡ። ዓለም አቀፍ የሴቶች ቀን በተለያዩ ዝግጅቶች በመከላከያ መኮንኖች ክበብ ፕሬዚደንት ሳህለወርቅ ዘውዴ በተገኙበት ተከብሯል። ፕሬዚዳንቷ በዚህ ወቅት ሴት የመከላከያ ሰራዊት አባላት በእናንተ ድርብ መስዋዕትነት ሀገር ትቀጥላለችና ለእናንተ ክብር መስጠት ያስፈልጋል ብለዋል። የሀገራችን ሰላም በሴቶች ተጋድሎ ይረጋግጣል። በጀግና ሴቶች ሰማዕትነት ሀገራችን ታፍራና ተከብራ ትኖራለችም ብለዋል። አሸባሪው የህወሓት ቡድን በኢትዮጵያ ላይ በከፈተው ጦርነት ላይ ትልቅ ሚና የነበራቸውና ታሪክ የጻፉ የሴት መከላከያ ሰራዊት አባላት የምስጋናና የምስክር ወረቀት ተበርክቶላቸዋል። ሴት የመከላከያ ሰራዊት አባላት በብዙ ችግር ውስጥ ሆነው የሀገራቸውን ሉዓላዊነት ለማረጋገጥ ግንባር መዝመታቸው ለእኛ ትልቅ ክብር ነው ያሉት ፕሬዚደንት ሳህለወርቅ ዘውዴ በጦርነቱ ያጣናቸውን ሴት የመከላከያ ሰራዊት አባላትንም ሁሌም እናወሳቸዋለን ብለዋል። ቀኑ በሀገር አቀፍ ደረጃ እኔም የእህቴ ጠባቂ ነኝ፣ በመከላከያ ደግሞ የሀገራችን ሰላም በሴቷ ተጋድሎ ህያውነት ይረጋግጣል በሚል መሪ ቃል ነው የተከበረው። በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ዓለም አቀፍ የሴቶች ቀንን አስመልክቶ በሴት የህክምና ባለሙያዎች ብቻ የተመራ የቀዶ ህክምና አገልግሎት ተሰጠ። ሆስፒታሉ በሴት ሐኪሞች ብቻ በሚመራው በዚህ መርሃ ግብሩ ለ23 ያህል ህሙማን ቀዶ ህክምና ሰጣለሁ ብሏል። የሴቶች ህክምና ቡድኑን የሚመሩት ዶክተር መሰረት ህይወቴ የቀዶ ህክምና ቡድኑ ከቀዶ ህክምና ስፔሻሊስቶች አንስቶ የተለያዩ ሴት የህክምና ባለሙያዎችን ያካተተ መሆኑን ገልጸዋል። አገልግሎቱ ቀዶ ህክምና የተሰራለት ታማሚ ወደ ሙሉ ጤንነቱ እስኪመለስ ድረስ የሚደረግለትን ክትትል ጭምር ያጠቃለለ መሆኑንም ተናግረዋል። የቀዶ ህክምና ቡድኑ ዓላማ የዓለም የሴቶች ቀንን ከመዘከር ባሻገር ለሴቶች ከባድ ናቸው ተብለው የሚታሰቡ ስራዎች በሴቶችም እየተሰሩ እንደሆነ ለማሳየት ነው ብለዋል። በተጨማሪም የጾታ መድሎ እንዲወገድ ለማድረግና ይቻላልን ለማስተማር መሆኑን ዶክተር መሰረት ተናግረዋል። ዓለም አቀፍ የሴቶች ቀን እኔ የእህቴ ጠባቂ ነኝ በሚል መሪ ቃል እየተከበረ ይገኛል። የጾታዊ እኩልነት መረጋገጥ አንዱ የሰብአዊ መብት መከበር መገለጫ ነው ሲል የኢትዮጵያ የሰብአዊ መብቶች ጉባኤ አስታወቀ። የዓለም አቀፍ የሴቶች ቀንን አስመልክቶ የኢትዮጵያ ሰብአዊ መብቶች ጉባኤ እንኳን ለዓለም አቀፍ የሴቶች ቀን አደረሳችሁ መልእክት አስተላልፏል። ኢሰመጉ በመግለጫው ዓመቱ ሴቶች ላይ ጾታዊ ጥቃቶች የደረሱበት መሆኑን በመግለጽ እነዚህ ጥቃቶች ዘላቂ መፍትሄ የሚበጅላቸውና ታሪክ የሚሆኑባት ጾታዊ እኩልነት የሚከበርባት ኢትዮጵያ እንድትሆን ተመኝቷል። ሴቶችን መሰረት ያደረጉ ህግጋቶች የተሻሻሉባት ኢትዮጵያን ማየት የምንጊዜ ምኞቱ መሆኑን ጉባኤው እየገለጸ መንግስትም በዚህ ዘርፍ ኃላፊነቱን በአግባቡ እንዲወጣ አሳስቧል። መንግስት፣ የሃይማኖት ተቋማት፣ የፖለቲካ ፓርቲዎች፣ የማህበረሰብ አንቂዎች፣ የመገናኛ ብዙሃን፣ ሲቪክ ማህበራትና ባለድርሻ አካላት ለጾታዊ እኩልነት መረጋገጥና ጾታን መሰረት ያደረጉ ጥቃቶችን በማውገዝና ዘላቂ መፍትሄ በማበጀት ረገድ የበኩላቸውን እንዲወጡ ኢሰመጉ ጥሪውን አቅርቧል። በመጨረሻም ሱዳን በቀይ ባህር አካባቢ ሩሲያ የጦር ሰፈር እንድታቋቁም መፍቀዷ ግብፅን ቅር አሰኝቷል ተባለ። የሱዳንን ሉዓላዊ ምክር ቤትን በምክትልነት የሚመሩት ጀኔራል መሐመድ ሐምዳን ዳጋሎ ሞስኮ ደርሰው በተመለሱ ማግስት ሀገራቸው ለሩሲያ የጦር ሰፈር ግንባታ መፍቀዷን ይፋ አድርጓል። ዳጋሎ በመግለጫቸው ይህንን በማድረጋችን ብሔራዊ ጥቅማችን እስካልተነካ ድረስ ስህተት የለውም፣ የሚፈጥረው የጸጥታ ስጋትም የለም ብለዋል። የግብጽ ባለስልጣናት ግን የካርቱም እንቅስቃሴ ለቀጠናው ሰላምና ጸጥታ ስጋት ነው በማለት ቅሬታቸውን መግለጻቸውን አልአረቢ አልጀዲድ አስነብቧል። በሩሲያ የስምንት ቀናት ጉብኝት አድርገው የተመለሱት ዳጋሎ ከሩሲያም ሆነ ከሌሎች ሀገራት ጋር በዚህ መልኩ በትብብር መስራት የተለመደ በመሆኑ የሚያስደንቅ ነገር የለም ነው ያሉት።
ካይሮ ግን ጎረቤቷ ካርቱም በቀይ ባህር ዳርቻ በመትገኘው ፖርት ሱዳን ለሞስኮ የጦር ሰፈር ግንባታ ስለፈቀደችበት አግባብ ማብራሪያ እንደምትፈልግ መናገሯ ተሰምቷል። ሱዳን በዚህ መልኩ ወደ ሩሲያ ፊቷን ያዞረችው ባለፈው የተካሄደውን መፈንቅለ መንግስት ተከትሎ ምዕራባውያን ኢኮኖሚያዊ ድጋፋቸውን ስላቋረጡባት አማራጭ ፍለጋ ነው ተብሏል። ሩሲያ በሌሎች ሀገራትም የጦር ሰፈር እንዳላት የተናገሩት ዳጋሎ የሌሎቹን ፍላጎት ባናውቅም እኛ ግን በሁሉም መስክ ከሞስኮ ጋር በትብብር ከመስራት የዘለለ ድብቅ አላማ የለንም ብለዋል። ክቡራን ተመልካቾቻችን ለዕለቱ የተዘጋጁ የአርቲስ ኦንላይን ዜናዎች የተመለከታችኋቸውን ይመስሉ ነበር። መልካም ጊዜን ተመኘሁ።